ከሪቪው ኤክሰርሳይስ መሃል የመረጥኳቸውን ሳምፕል የሆኑ ጥያቄዎችን ይዤ መጥቻለሁ። የመጀመሪያው ቀለል ያለ ነው፣ አሪትሜቲክ ሲኩዌንስ ነው። አሪትሜቲክ ሲኩዌንስ በመደመር ወይም በመቀነስ ዲፈር የሚያደርግ ነው። ኤኤን ማለት ኤንዝ ተርሙ እንደምታውቁት ኤ1 ፕላስ ኤን ማይነስ 1 ታይምስ ዲ ነው። ዲስ ዘ ዲፍረንስ ኤን ኤንዝ ተርሙ ነው፣ ኤ1 ዘ ፈርስት ተርም ነው። አሁን እዚህ ጋር ሁለት ኮንዲሽኖች ተሰጥቶናል። ተሰርግ ተርሚስ ቱ ራዲካል ቱ ማለት A3 is equal to A1 plus third term. So, 3 minus 1, 2, 2D honal, which is equal to 2 radical 2. The second condition, the sixth term for radical 2. No. A6 is equal to A1 plus the sixth slone, 6 minus 1, 5D is equal to 4 radical 2. No. Aung kazile simultaneously in Sarah, who let equation, who let variable salon simultaneously in Sarah, kazile in Bengalis, A1 minus A1, 0, no, 5D minus 2D. እዚህ ጋር 3d is equal to 4 radical 2 minus 2 radical 2 2 radical 2 አለን። so d is equal to ምን ይሆናል ማለት ነው? 2 radical 2 over 3 ይሆናል ማለት ነው። now ዲፈረንሳችንን ካገኘን በኋላ የመጀመሪያው ላይ ተጠቅመን a1 እናገኝ። እዚህ ጋር ምን ብለናል? a1 plus 2d 2 times 2 radical 2 over 3 4 radical 2 over 3 is equal to 2 radical 2 አለን። so a1 is equal to ነው ደዛ ስንወስደው 2 radical 2 minus 4 radical 2 over 3 ይሆናል። 2 ማለት ያው 6 over 3 ስለሆነ 6 radical 2 minus 4 radical 2 a1 is equal to 2 radical 2 over 3 ይሆናል። a1 አችንም ዲፈረንሳችንም the same ነው ማለት ነው። ስለዚህ n ተርሙን ስናመጣው እዚህ ጋር therefore an is equal to ምን ይሆናል? an is equal to a1 2 radical 2 over 3 ነው plus n minus 1 times ዲፈረንሳችንም 2 radical 2 over 3 ነው። n ስንሰራው ምን ይሆናል ማለት ነው? an is equal to 2 radical 2 over 3 plus 2 radical 2 over 3 by n ሲባዛ 2 radical 2 over 3 n ይሆናል። 2 radical 2 over 3 minus 1 ሲያባዛ 2 radical 2 over 3 ይሆናል። 2 radical 2 over 3 ይሄኛውን ካንስል አውት ያደርጓል። ይሄንን ካንስል አውት ስለሚያደርገው እዚህ ጋር therefore መልሳችን an is equal to ምን ይሆናል? 2 radical 2 over 3 times n ይሆናል። ይሄ ፈርስት አሪትሜቲክ ጥያቄ የማረስኩት ሲምፕል ጥያቄ ነው። ወደ ሁለተኛው ደግሞ እንሂድ። ሁለተኛው ጥያቄም ሲምፕል የሆነ ጂኦሜትሪክ ጥያቄ ነው የመረጥኩት። ከዛ በኋላ ደግሞ ወደ ሌሎቹ እንሄዳለን ማለት ነው። ጂኦሜትሪክ ፕሮግረሽን ደግሞ ወይም ጂኦሜትሪክ ሲኩዌንስ በመልቲፕሊኬሽን ደቀደሙ በዲፈረንስ በመደመርና በመቀነስ ሳይሆን በመልቲፕሊኬሽን ወይ የተባዛ ወይ የተካፈለ በሆነ ሬሽዮ የሚሄዱ ሲኩዌንሶች ናቸው። እንደምታውቁት GN ጂኦሜትሪክ ሲኩዌንስ n GN is equal to ምንድነው? G1 the first term times r the power of n minus 1 ነው። ሶ እዚህ ጋር ሁለት ኮንዲሽኖች ተሰጥቶናል። ዘ ሰከንድ ተርሚስ ራዲካል ቱ ኦቨር 2 ሆነል። ሶ እዚህ ጋር ምን አለን? g2 is equal to g1 እናቀውም r1 እናቀውም the power of 2 minus 1 ምክንያቱም ዘ ሰከንድ ተርም ስላለ 2 minus 1 1 ነው። g1 times r is equal to ስንት ነው ማለት ነው? g2 ሰጥቶናል። ራዲካል 2 ኦቨር 2 ሰጥቶናል። ሌላው ዘ ፎርስ ተርም ብሎ ሰጥቶናል። that means g4 is equal to g1 times r the power of n minus 1 ስለሆነ 4 minus 1 cube ይሆናል። ይህ ኳርቱ ምን ይሆናል? ራዲካል ይሆናል ማለት ነው። አሁንም ሁለት ኢኩዌሽኖች አሉ፣ ሁለት አናውኖች አሉ። ስለዚህ ይሄን ለዚህ ብናካፍለው ምን ይሆናል? g1 divided by g1 ይጠፋል። ይሄን ስናካፍለው እዚህ ጋር ተከታተሉኝ ምን ይሆናል ማለት ነው? g1 times r cube over g1 times r is equal to g1 times r cube ራዲካል 2 ነው over g1 times r ደግሞ ራዲካል 2 over 2 ነው። ሶ ራዲካል 2 over 2 ነው ማለት ነው። ሶ እዚህ ጋር g1 times g1 ካንስል አውት ይሆናል። g1 በg1 g1 over g1 ካንስል አውት ይሆናል። and r cube over r square ይሆናል። so r square is equal to እቺ 2 ላይ ሄዳ ትባዛለች። radical 2 over radical 2 cancel out ስለሚሆን 2 ይቀራናል ማለት ነው። r square is equal to 2 ከሆነ r is equal to common ratio-አችን radical 2 ይሆናል ማለት ነው። so common ratio radical 2 ካገኘን g1ን እዚህ እስከተን ማግኘት እንችላለን። r is equal to radical 2 ከሆነ g1 times radical 2 is equal to radical 2 over 2 ይሆናል። now radical 2 በradical 2 cancel ሲሆን g1 is equal to ደግሞ 1 over 2 አለን ማለት ነው። ሁለቱ ካለን gናችን ምን ይሆናል? substitute ስናደርገው gn is equal to g1 times r the power of n minus 1 ነው። so g1 is equal to 1 over 2 rችን ደግሞ radical 2 the power of n minus 1 ይሆናል ማለት ነው። so geometric progression ሁለተኛው ቀለል ያለ ጥያቄ ነው የመረጥኩት። ከዚህ በኋላ ደግሞ ሌሎችን ፒክ ያደረኳቸውን እንሰራለን ማለት ነው። አብራችሁን ሁኑ። ሶ ሶስተኛው ደግሞ ሳሚሽን k ከ1 ጀምሮ እስከ 20 ይሄን 2 into 3 over 2 the power of k ያለ
አንደኛው አሰራር ምንድነው? ኬን አንድ ሰርተን ኤ1 ኤ2 ኤ3 እስከ ሃያኛው ተርም ድረስ ያሉትን ሰርተን መደመር እንችላለን። ግን ሲምፕል የሆነ ሜተር ብናይ ምንድነው ሲኩዌንሱ አሪትሜቲክ ነው ወይ ጂኦሜትሪክ ነው የሚለውን እናየዋለን። ለምሳሌ ዘ ፈርስት ተርም ብንከትበት ምን ይሆናል? 2 ታይምስ 3 ኦቨር 2 ዘ ፓወር ኦፍ 1 ዘ ፈርስት ተርም በኤ ብለው ኤ1 ኢዝ ኢኳል ቱ 2 ታይምስ 3 ኦቨር 2 3 ይሆናል። ምክንያቱም 3 ኦቨር 2 ዘ ፓወር ኦፍ 1 3 ኦቨር 2 ነው። 3 ኦቨር 2 ታይምስ 2 3 ስለሆነ ኤቱን ደግሞ ስንሰራ 2 ስንከት 3 ኦቨር 2 ዘ ፓወር ኦፍ 2 9 ኦቨር 4 ይሆናል። ራይት 3 ስኩዌር ሲሆን 9 2 ስኩዌር ሲሆን 4 9 ኦቨር 4 ታይምስ 2 ደግሞ 9 ኦቨር 2 ይሆናል። የመጨረሻ ኤ3ን ብናየው 3 ሲሆን ኪዩብ ስናደርገው 3 ኪዩብ 27 ነው። 27 ኦቨር 2 ኪዩብ ደግሞ 8 ይሆናል። 3 ኪዩብ ሲሆን 27 2 ኪዩብ ሲሆን ደግሞ 8 27 ኦቨር 8ን በሁለት ደግሞ ስናካፍለው ምን ይሆናል? ስናባዛው ምን ይሆናል? 27 ኦቨር 4 ይሆናል። አሁን እነዚህ ነገሮች ስናያቸው ጂኦሜትሪክ ፕሮግረሽን ነው። በምን እየተባዛ ማለት ነው? በ3 ኦቨር 2 ሬሾ በ3 ኦቨር 2 እየተባዛ ማለት ነው። ምክንያቱም 3 ታይምስ 3 ኦቨር 2 9 ኦቨር 2 ይሆናል። 9 ኦቨር 2 ደግሞ በ3 ኦቨር 2 ስናባዛው 9 ታይምስ 3 27 2 ታይምስ 2 4 ይሆናል። የጂኦሜትሪክ ፕሮግረሽን ደግሞ የሳም ፎርሙላ ምንድነው የሚሆነው? SGN is equal to ምንድነው የሚሆነው? G1 the first term times 1 minus r the power of n የፈለግነው ድረስ ማለት ነው over 1 minus r ይሆናል። ሶ G1 ስንት አለን? the first term 3 አለን 3 times 1 minus r ደግሞ 3 ኦቨር 2 ነው ተባብለናል። 3 ኦቨር 2 the power of n 20 ድረስ ስለሆነ 20 እናደርጓለን over 1 minus r ስንት ነው? 3 ኦቨር 2 ነው ማለት ነው። ሶ ይሄን ስንሰራው ምን ይሆናል? 3 into 1 minus 3 the power of 20 over 2 the power of 20 over 1 minus 3 over 2 ደግሞ 2 over 2 ማለት ስለሆነ ይሄ 1 ማለት 2 over 2 ነው። 2 over 2 minus 3 over 2 ምን ይሆናል? ኔጌቲቭ 1 over 2 ይሆናል። ኦኬ ሶ ይሄኛውን በካልኩሌተር ስንሰራው ምን ይሆናል? 3 into 1 minus 3 the power of 20 over 2 the power of 20 በካልኩሌተር እኔ ካልኩሌት አድርጌዋለሁ፣ እናንተም ካልኩሌት አድርጉት። ኔጌቲቭ 3324.25 ይሆናል። ዲቫይድድ ባይ ኔጌቲቭ 1 ኦቨር 2 ደግሞ ታይምስ ኔጌቲቭ 2 ይሆናል ማለት ነው አይደል? ተገልብጦ ስለሚባዛ ኔጌቲቭ በኔጌቲቭ ፖዚቲቭ ይሆናል። ሶ 3 ታይምስ 2 6 ይሆናል። 6ን ደግሞ በዚህ ነገር ስናባዛው አይ ቲንክ 19945.54 ይሆናል። ይሄንንም ያው በካልኩሌተር እናንተ መስራት ትችላላችሁ። ጀስት ፎርሙላውን ተጠቅመን ነው የሰራነው። ኤ1 ኤ2 ኤ3 ስናደርገው ፕሮግሬሽኑን ስለምናይ ጂኦሜትሪክ ከሆነ ጂኦሜትሪክ ፎርሙላ ላይ ቀጥታ ከተን መስራት እንችላለን። ኔክስት ወደ መረጥኩት ጥያቄ እንሂድ። ሶ አራተኛው ጥያቄ ደግሞ ምንድነው የሚለው? ፋይንድ ዘ ሳም ኦፍ ሆል ነምበርስ ዛት አር ሌስ ዛን 100 ኤንድ ሊቭ ሪማይንደር 2 ወይን ዲቫይደድ ባይ 5 በ5 ሲካፈል ሪማይንደር 2 አለው ማለት ነው። አንድ ነገር አሁን ኤክስን ለ5 ብናካፍለው እዚህ ጋር ኤን ቢደርስ እና ሪማይንደር 2 ካለው ያ ማለት ነው x is equal to 5 times n 5n plus 2 ነው ማለት ነው። ምክንያቱም ለምሳሌ let's say 7 ለ3 እናካፍለው ምን ይሆናል? 7 ለ3 እናካፍለው 2 ጊዜ ደርስና 2 times 3 6 ይሆናል። ሪማይንደር 1 ነው። ሶ 7 ማለት 3 times 2 6 plus 1 ነው። እዚህ ጋርም x ለ5 ሲካፈል n times ደርሶ 2 ሪማይንደር አለ ማለት x ማለት 5n plus 2 ነው። ሶ እዚህ ጋር አሪትሜቲክ ሲኩዌንሳችን ምንድነው የሚሆነው ማለት ነው? አሪትሜቲክ ነው actually 5n plus 2 ነው። የመጀመሪያው ተርም ማን ነው? n ን አንድ ስንከት 5 ታይምስ 1 5 ፕላስ 2 7 ነው። ሶ a1 is equal to 7 ነው። a2 is equal to ደግሞ 2 ስንከት 2 ታይምስ 5 10 10 ፕላስ 2 12 ነው። እነዚህ ለሆን 12 ለ5 እናካፍለው 2 2 ይደርስና 10 ተካፈለ ማለት ነው 2 ይቀራል። 7ም እንደዛው። ሶ a3ን ብናይ a3 is equal to 5 ታይምስ 3 15 15 ፕላስ 2 17 ይሆናል። በ5 በ5 ነው የሚሄደው። ሶ the difference is 5 ማለት ነው። d small d is equal to 5 ነው። ሶ አሪትሜቲክ ነው። የአሪትሜቲክ የመጨረሻው ደግሞ የሚሆነው ማለት ነው እንደዚህ ሄዶ የሚሆነው 97 ነው። የአምስት ተካፋዮች ሆኖ 2 2 የደመረ ይሄ 5 ፕላስ 2 ነው። ይሄ 10 ፕላስ 2 ነው። ይሄ 15 ፕላስ 2 ነው። የመጨረሻው 95 እና 100 ነው ያለው። ከ100 ማይነስ ከ95 ከ95 ደግሞ መብለጥ ስላለበት 95 ፕላስ 2 97 ነው። አሁን 97 የሚያመጣው ስንት ላይ ነው የሚለውን ስንተኛው ኤ ስንተኛው ነው የሚለውን እናያለን። ሶ እዚህ ጋር ምን አለን? ኤ ኢዝ ኢኳል ቱ ኤ1 ፕላስ ኤን ማይነስ 1 ታይምስ ዲ አለን። ስለዚህ ምን አለን? ኤኤናችን 97 ነው። 97 ኢዝ ኢኳል ቱ ኤ1 ደግሞ 7 ነው ፕላስ ኤን ማይነስ 1 ታይምስ ዲ ደግሞ 5 ነው። 7ን እዚህ ጋር መተን ቀንሳት 90 ኢዝ ኢኳል ቱ ኤን ማይነስ 1 ታይምስ 5 ይሆናል። ኦቨር 5 ኦቨር 5 ስናደርገው ምን ይሆናል ማለት ነው? ኤን ማይነስ 1 ኢዝ ኢኳል ቱ 1 18 ይቀራል ማለት ነው። 90 ሲካፈል 5
18 ስለሆነ so n is equal to ስንት ይሆናል 19 19ኛው ተርም ነው ማለት ነው a19 ነው ማለት ነው ይሄን ካወቀን እስከ 19 ያለውን ለመደመር በአሪትሜቲክ ፎርሙላ ምንድነው የሚሆነው sn is equal to በደም ተከታተሉኝ a1 የመጀመሪያው plus an የመጨረሻው times n over 2 ነው so a1 ስንት አለን 7 አለን የመጀመሪያው የመጨረሻው ደግሞ 97 አለችን right times ma n over 2 n 19 ነው ብለናል ስለዚህ 7 ሲደመር 97 ደግሞ ምን ይሆናል 106 ይሆናል 106 ሲባዛ 19 ሁለተኛ ይሆናል so 2 times 1 106 54 ይሆናል ይሄ 53 ይሆናል 53 times 19 is equal to ይሄን በካልኩሌተር ብንሰራው 1007 ይመጣልናል ማለት ነው so 7 12 17 ይያለ ለአምስት ተካፍሎ ሁለት የሚተርፋቸውን እስከ 97 ድረስ እንደምራቸው 1007 ይሆናል ማለት ነው ወደ ቀጣይ ኦኬ አምስተኛ የማይረኩት ጥያቄ አገን ከሪቪው ኩዌሽናችሁ ላይ ነው እየሰራው ያለው 0.1 + 0.11 + 0.111 እያለ ሄዳል ሳማው ይሄንን ወደ ጂኦሜትሪክ ፕሮግሬሽን ለመቀየር ነው መሞክረው ምንድነው እንደዚህን ጥያቄ ሲመጣብን የምናደርገው እዚህ ጋር ያለው በቅንፍ እናደርገው 0.1 + 0.11 + 0.111 እያለ መሄደውን እዚህ ጋር በ9 ብናባዛው ታይምስ 9 ብንለው እዚህ ጋር በ9 ስላባዛን እዚህ ጋር ደግሞ 1 ኦቨር 9 ማባዛት አለብን አይደል 9 በ9 በ9 ካንሰል ስለሚደረግ ውስጥ ያለውን በ9 አባዝቼ መልሼ በ9 ካካፈልኩት ያው ነው ሶ ምን ይሆናል ማለት ነው ይሄ 1 ኦቨር 9 ይሆንና ሁሉንም በ9 ስናባዛቸው 0.9 + 0.99 + 0.999 እያለ ሄዳል ማለት ነው ይሄንን ግን መልሰን ምን ማድረግ እንችላለን as you guys know 0.9 ማለት 1 - 0.1 ማለት ነው plus 0.99 ደግሞ ማለት 1 - 0.01 ማለት ነው plus 0.999 ደግሞ ማለት 1 - 0.0001 ነው 20 ማለት ነው 0.001 ነው እያለ ሄዳል ማለት ነው so ይሄን ነገር ስንሰራው ምን ይሆናል 1 over 9 times እንደምታዩት 1 plus 1 plus 1 n times ስላለ n ይሆናል ማለት 1 over 9 times n ይሆናል እዚህ ጋር ስናየው ኔጌቲቭ የጋራ ብናወጣ እዚህ ጋር ማናለን 0.1 አለን ማይነስ ኔ ጋራ ስናወጣ 0.1 አለን ፕላስ እዚህ ጋር ማይነስ ስለወጣለ 0.01 አለን ፕላስ እዚህ ጋር ማይነስ ሲወጣለ 0.001 አለን 0.001 አለን ፕላስ 0.0001 አለን እያለ ሄዳል ማለት ነው አሁን ይሄንን ወደ ጂኦሜትሪክ ፕሮግሬሽን ቀየርኩት ማለት ነው ዶንት ሊቲንግ መስራት የሚጠበቅብን እቺ ብቻ ነች ይሄ ደግሞ ኢትስ ጂኦሜትሪክ ፕሮግሬሽን which the first term 0.1 ratio ደግሞ 1 over 10 ወይም 0.1 ይሄን በ0.1 ስናባዛው ይሄንን ሰጠናል ይሄን በ0.1 ስናባዛው ይሄንን ሰጠናል so ይሄችን ጂኦሜትሪክ ፕሮግሬሽን ብንሰራ ፎርሙላው ምንድነው sum gen is equal to ምንድነው g1 times 1 minus r the power of n over 1 minus r ነው right አራችን ግን አሁን 0.1 ነች ወይም 1 over 10 ነች 1 over 10 the power of infinite number ሲሆን ወደ 0 ነው የሚሄደው ኒውሜሬተሩ ከዲኖሚኔተሩ ካነሰ 0. something ከሆነ between 0 and 1 ከሆነ በሌላ አባባል the power of infinity ሲሆን ወደ 0 ነው ይሄ ነገር ወደ 0 ነው የሚሄደው ሶ ምን ይቀራል ማለት ነው g1 times 1 g1ናችን 0.1 ነው እቺኛው ነው የምንሰራው ለምን n አለን 1 over 9 አለን ማናቀዎችን ብቻ ስለሆነ ሶ n the first term 0.1 ካለን over 1 minus አራችንም ማነች 0.1 ነች ሶ ምን ይሆናል ማለት ነው ይሄ this is equal to 0.1 over 1 minus 0.1 ማለት ደግሞ 0.9 ማለት ነው ሶ 0.1 over 0.9 1 over 9 ሆነ ማለት ይሄ ነገር 1 over 9 ሆነ ስለዚህ እዚህ ጋር መልሳችን ምን አለ ማለት ነው ከውጭ 1 over 9 አለ ከዛ ውስጥ ላይ n minus ይሄ ነገር 1 over 9 መጣልን ማለት ነው ስለዚህ ይሄ ነገር ምን ይሆናል 1 over 9 times n over 9 minus 1 over 9 times 1 over 9 1 over 81 so n over 9 minus 1 over 81 ነው ማለት ነው so ስድስተኛ የመረጥኩት ከወርድ ፕሮብሌሞቹ መካከል ይሄኛው ነው in an arithmetic sequence the sum of the first 20 terms is 950 ለና the second 20 term is 0 ይላል so find the general term of the sequence arithmetic ነው የአርithmetic sn ነው እንደምታውቁት sn is equal to የመጀመሪያው በዛኛው በሚደመሩት መካከል ማለት ነው የመጨረሻው times n over 2 ነው so ለመጀመሪያዎቹ 20 የመጀመሪያው term a1 ነው አይደል a1 plus 20ኛው a20 a1 plus a20 times n over 2 n over 2 ደግሞ 20 ስለሆነ 20 over 2 10 ይሆናል is equal to 950 ይሆናል ስለዚህ ምን እናገኛለን a1 plus a20 is equal to
950 ማለት ኦቨር ታይም ስናደርገው 95 ይሆናል ማለት ነው። ሶ a1 የመጀመሪያው ፕላስ 20ኛው የመጀመሪያው ፕላስ የ20ኛው ታይምስ 10 n ኦቨር 2 ኢኳል ቱ 950 ነው። ኦቨር 10 ኦቨር 10 አድርገን ይሄን እናገኛለን። a20 ኢን ተርምስ ኦፍ a1 እንጽፈዋለን በኋላ። እሺ ለሁለተኛው ደግሞ 20ዎቹ የመጀመሪያው ተርም 21ኛው ነው አይደል? the first 20 ከደመረ በኋላ the second 20 ሲደምር ከ21ኛው እስከ 40ኛው ነው የሚደምረው። ሶ a1ኑ በዛ ጊዜ እዚህኛው ላይ sn ላይ ኢኳል ቱ a first የሚለው ለሁለተኛው for the second group a21 ብሎ ነው የሚጀምረው። a21 plus a40 a21 plus a40 times 10 is equal to 0 ይሆናል። times 10 n over 2 ስናደርገው n አሁንም 20 ስለሆነ 20 over 2 is equal to 0 ይሆናል። ሶ ምን አለን? a21 plus a40 is equal to 0 አለን። አሁን እዚህ ጋር ምን ይሆናል? ሁሉንም በa1 እና በd ብንጽፈው ይሄ ምን ይሆናል? a1 plus a20 ማለት ነው a1 plus 19d ማለት ነው። a20 ማለት a1 plus 19d ነው is equal to 95 ይሆናል። a1 plus a1 2a1 plus 19d is equal to 95 ይሆናል። እዚህ ጋር ደግሞ a21 ማለት a1 plus 20d ነው plus a40 ደግሞ ማለት እዚህ ጋር a1 plus 39d ነው። አንዳንድ ይቀንሳል አይደል? an ማለት ምን ስለሆነ ነው? a1 plus n minus 1 times d ስለሆነ አንድ ትቀንሳለች። ሶ ይሄን ደግሞ a1 plus a1 ምን ይሆናል? 2a1 plus 20d እና 39d 59d is equal to 0 ይሆናል። ይሄን እዚህ ጋር ስጽፈው ምን ይሆናል? 2a1 plus 59d is equal to 0 ይሆናል። አሁን ይሄን ሁለት a1 እና d ብቻ ናቸው አናውናችን ሁለት ኢኩዌሽን አሉን ሳይመልታኒስሊ ስንሰራው ከዚህ ላይ ይሄን በቀንሰው 2a1 minus 2a1 0 ይሆናል። 59d minus 9d ከ59 ላይ 19 ስንቀንስ 40d ይቀራል። 40d is equal to 0 minus 95 negative 95 ይሆናል። ሶ ዲፈረንሳችን negative 95 over 40 ትሆናለች። ዲፈረንሳችንን ካገኘን እዚህ ውስጥ ከተን ኤዋን ማግኘት እንችላለን አይደል? እዚህ ውስጥ ብንከተው ምን ይሆናል? 2a1 plus 59 times ዲፈረንሳችን negative 95 over 40 ነው is equal to 0 ይሆናል። ሶ 2a1 ይህን ሁለቱን ሳባዛ ኔጌቲቭ 5000 አይ ቲንክ 5605 ይሆናሉ ኦቨር 40 ይሆናል ማለት ነው። ይሄን ላይ ሲባዛ በካልኩሌተር ነው ያባዛው ቼክ አርጉት ኢዝ ኢኳል ቱ 0 ይሆናል። ሶ እዚ ጋር 2 ታይምስ a1 ኢዝ ኢኳል ቱ ይሄ ወደዛ ሲሄድ 5605 ኦቨር 40 ይሆናል። ሶ a1 ኢዝ ኢኳል ቱ 5605 ኦቨር 40 ታይምስ 2 ኦቨር 2 ኦቨር 2 ስላለው ኦቨር 80 ይሆናል ማለት ነው። ሶ a1 አለን ዲፈረንስ አለን a1 አለን ዲፈረንስ አለን። ከዚህ በኋላ an ለመጻፍ ተከታተሉኝ በደንብ። an is equal to a1 plus n minus 1 times d ነው። so an is equal to a1ችን 5605 over 80 ያለችን plus n minus 1 times differenceችን ደግሞ negative 95 over 40 ያለችን። ስለዚህ ይህን ስንሰራው ምን ይሆናል? 5605 over 80 minus 1 እና minus 95 over 40 plus 95 over 40 ይሆናል። ከዛ minus 95 over 40 over 40 times n ደግሞ minus 95 over 40 ይሆናል። ይህንን ስንሰራው ይህን በሁለት ብናባዛው 95 times 2 190 ይሆናል። ይሄኛውን በሁለት ብናባዛው 80 ይሆናል። ይህን በሁለት ብናባዛው 190 ይሆናል። 190 እዚህ ጋር ስንደምራት 190 ስንደምራት እዚህ ጋር 5795 ይሆናል። ምንድነው ያልኩት? ታይምስ 2 ታይምስ 2 አርኩትና 180 እዚህ ጋር ደመርኩት። 5 ታይምስ 0 5 ነው። 0 ፕላስ 8 8 ነው። n6 ፕላስ 1 7 ነው። 119 ስለሆነ this one is 9 5795 ኦቨር 8 ይሆንና ማይነስ እዚህ ጋር n አለች ማይነስ 95 ኦቨር 40 n ይሆናል ማለት ነው። ይሄ an ነው ማለት ነው። ሶ ዲፈረንሱ ኔጌቲቭ ስለሆነ ያነሰ የሚሄድ አሪትሜቲክ ሲኩዌንስ ነው። the only thing ያለው ምንድነው? ሁሉንም በa1 እና በd4 መጻፍ ነው። a1 plus a20 times h10 n over 2 ነች is equal to 950 ብሎ ለሁለተኛው ግሩፕ ግን ከ21ኛው ጀምሮ በ40ኛው ነው የሚጨርሰው። 20 ተርም ነው ስቲል ያሉት። a21 a first ነው ለሁለተኛው ግሩፕ ማለት ነው። a40 ደግሞ 20ኛው ነው። ገብቷችኋል ብዬ አስባለሁ። ለሚቀጥሉት for the second 20s this one is the first term this one is the last term በመሃል ያለው n 20 ነው 20 over 2 is equal to 10 ይሆናል። ሁሉንም ወደ a1 እና ወደ d ቀይሮ ሳይመልታኒስሊ ከሰራን በኋላ n is equal to a1 plus n minus 1 times d ውስጥ መክተት ነው። አይ ቲንክ ያው በእጅ ካልኩሌት ስላደረግነው ምንም ኢረር የለውም ብዬ አስባለሁ።
እናንተ በካልኩሌተር ቼክ አርጉት ወደ ቀጣዩ እንሂድ ሶ ጋይስ ለዛሬ መጨረሻ የመረጥኩት ጥያቄ ነው እናንተ እንዲሰራላችሁ የምትፈልጉትን ኮሜንት ቦክስ ላይ ላኩልኝ ደግሞ አርኪሜድስ ማስሊቶሪያል በአማርኛ ማለት ነው የሚል ፌስቡክ ግሩፕ አለ እዛ ላይ አታሽ ለታረጉ ወርክሺፕ ሜኒቲንግ ካለ እዛ ላይ ልትልኩልኝ ትችላላችሁ ለተማሪዎች የሚል ቴሌግራም ቻናል አለ ጆይን እንድታደርጉ በዚያ አጋጣሚ ለተማሪዎች የሚል በአማርኛ አለ ጆይን አድርጉ ሶ ወደ ሰባተኛው ስንሄድ when n arithmetic means are inserted between 8 and 44 the sum of the resulting term is terms is 368 ይላል find the value of n and the common difference ነው የሚለው ምንድነው ከ8 ጀምሮ ከዛ n arithmetic ሚኖች ተኢንሰርቶ ነው የመጨረሻው 44 ነው እነዚህን ስንደምራቸው 368 ይመጣል ነው የሚለው ይሄ arithmetic ስለሆነ እንደምታውቁት ፎርሙላው ምንድነው sn is equal to g1 የመጀመሪያው s1 የመጀመሪያው ማለት ነው right s1 plus sn የመጨረሻው ማለት ነው ወይም ደግሞ a1 ማለትም ትችላላችሁ times n over 2 s ምለው a1 ማለት ነው እሺ a1 plus sn እሺ an እንበለው a1 plus an times n over 2 the first term plus the last term times n over 2 ይሆናል sn ናችን ከዚህ እስከዚህ ያሉት n ናቸው ከዚህ እስከዚህ ደግሞ ያሉት ካፒታል n ብንለው ካፒታል n ያው n plus 2 ነው አይደል ከተጨመሩት ሌላ መጀመሪያ የነበሩ መጀመሪያና መጨረሻ ላይ ያሉ ሁለት ተርሞች ስላሉት ካፒታል n n plus 2 ነው እዚህ ጋር ያለው ካፒታል n ነው ማለት ነው so 338 is equal to a1 8 ነው the last term ደግሞ 44 ነው times capital n over 2 ይሆናል 338 is equal to 8 plus 44 52 ይሆናል 52 times n over 2 ይሆናል ሁለት times ሁለትን ስናቃለው 338 is equal to 52 over 2 26 times n ይሆናል so n is equal to 338 over 26 እናደርገው ይሄ 13 ይመጣል ማለት ነው so ከዚህ እስከዚህ ድረስ ያሉት 13 ከሆነ small n ናችን ስንት ናቸው ማለት ነው 11 ናቸው ማለት ነው ለምን ሁለት ስለሚቀንሱ ማለት ነው ኦኬ ቶታል ድምሩ 338 ከሆነ ቶታል ድምሩ 338 ከሆነ 8 እና 44ን ስንቀንስለት ወይም እነዚህን ብንደምራቸው ማለት ነው ኤኖቹ የኤኖቹን ድምር ማወቅ ብንፈልግ 8 እና 44ን ከድምሩ ላይ መቀነስ ነው አይደል so ከ 338 minus 8 minus 44 ከሙሉ ላይ እቺኛውና የመጀመሪያውን የመጨረሻውን ስናወጣ ማል ላይ ያሉትን ድምር ብቻ ማወቅ እንፈልግ ማለት ነው ይሄን ስትሰሩት 286 ይሆናል so የነዚህ ነገሮች ድምር 286 ነው አሁን arithmetic means ስለሆኑ ሁሉንም አንድ አይነት value ያላቸው ብንል 11 ስለሆኑ የእያንዳንዳቸውን value ለማወቅ the value of n the value of n is equal to ስንት ይሆናል ማለት ነው the value of n is equal to 286 over 11 ብናደርገው 26 ይሆናል so n 26 ነው ማለት n 11 ስለሆኑ 11 26 26 26 የሚባሉ አሉ ማለት ነው ኢንሰርትድ የሆኑ 11 ነገሮች ናቸው ኢች 26 ናቸው ለምን arithmetic mean ስለሆነ average ብናደርጋቸው 26 26 26 ይሆናሉ so 26 times 11 ነው 286 የሚሆነው ከዚህኛውና ከዚህኛው ጋር ሲደመር ደግሞ 338 ይሆናል ማለት ነው ኦኬ አሁን የቀረን ኮመን ዲፈረንሱ ነው ኮመን ዲፈረንስ a1 አለን ይሄ a 13 ነው አስተውሱ ካፒታል n ስለሆነ ማለት ነው 13ኛው ተርም ነው so a1 is equal to 8 አለን a 13 is equal to 44 አለን a 13 ደግሞ ምንድነው a 13 is equal to a1 plus 12d ነው አንድ ስለሚቀንስ ከፎርሙላው ማለት ነው a 13ን 44 ስንከት 44 is equal to a1ን ደግሞ 8 ስንከት 8 plus 12d ይሆናል 8 ነው ወደዛ ስንወስዳት 44 ሲቀነስ 8 36 አይ ቲንክ 36 ይሆናል 36 is equal to 12d ይሆናል over 12 over 12 ስናደርገው the difference ስንት ይሆናል ማለት ነው 36 ሲካፈል 12 3 ይሆናል ማለት ነው so ከ8 ጀምሮ በ3 እንዴት ማለት ነው 8 ብሎ 11 then 14 ያለ ነው የሚሄደው ግን የነዚህ ነገሮች average ወስደ ነው mean አድርገናቸው ሁሉንም 26 26 26 እንደሆነ አደረግናቸው inserted ይሆናል ማለት ነው ከዛ በኋላ የመጨረሻው 44 ይመጣል ማለት ነው so the common difference is 3 በዚህ አካሄድ እንዴት ነው የሚሄደው 8 11 14 17 20 ይያል አይደለ ይሄዳል ከዛ እነዚህ ነገሮች አቨሬጃቸውን ስትሰሩ ከዚህ ጀምሮ ያለው ከ11 ጀምሮ ያለውን 44 ሲቀነስ 3 እስከ 41 ድረስ ያለው ማለት ነው የነሱን አቨሬጅ ሲትሰሩ 26 አገኛላችሁ ማለት ነው so እነሱን 26 26 26 አድርጎ እንደመሄድ ነው ስለዚህ the difference is 3 and the mean value of the inserted
ኢንሰርት የተደረጉት እያንዳንዳቸው 26 ነው ማለት ነው። ለዛሬ ያለንን ጥያቄዎች እዚህ ጋር ጨርሰናል። አብራችሁን ስለነበራችሁ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ለሌሎች እንዲደርስ ሼር አድርጉ፣ ላይክ አድርጉ። እኔ በዚሁ ጨረስኩኝ።